በስመአብ ወወልዶ መንፈስ ቅዱስ አህዶ አምላክ አሜን በምረት ባለጠጋ የሆንክ የዘላለም አባት ጊዜ ታማኝ የነፍሳችን እረኛ ቅዱስ አባታችን ሆይ በኢየሱስ ስም እናመሰግንሃለን ረድኤታችን ሆይ ክብር ሁሉ ለስም ይሆን መቆማችን ካንተ ጸጋ የተነሳ ነው ህልውናችን ካንተ ህልውና የተነሳ ነው እጅጋር ገን እናመሰግንሃለን እግዚአብሔር አባታችን ሆይ ጭልማውን ገፈህ ደግሞ የእውነትን ጽድቅ የእውነትን ብርሃን በሕይወታችን ስላወጣህ እናመሰግንሃለን እንወድሃለን እንገዛልሃለን ክብር ሁሉ ለአንተ ይሁን ምስጋና ሁሉ ለአንተ ይሁን አባታችን ሆይ ነፍሳችን ትባረከሃለች በእድሜ በዘመናችን ዘላለማችን ሁሉ እንገዛልሃለን አንተ የነፍሳችን ጌታ ነህ አንተ ፈጣሪያችን ነህ አንተ አዳኛችን ነህ አንተ አኗሪያችን ነህ በሁሉ ነገራችን ቅድምና ያለህ ፊት ለፊት ያለው አንተ ብቻ ነህ ክብር ሁሉ ለስም ይሁን እስጋና ሁሉ ለስም ይሁን አምልኳችንን ተቀበል ውዳሴያችንን ተቀበል ደግሞ ጻድቅ ሆይ በመካከላችን ተገኝልን አምላካችን እግዚአብሔር ሆይ በአንተ መዳሰስ ይሆንልን በአንተ መነካት ይሆንልን ከአንተ መማር ይሆንልን አንተን መስማት ይሁንልን አንተን ማድመጥ ይሁንልን አምላካችን ሆይ ከመገኘት የተነሳ ደግሞ በመልካም እጆች እኛን ከመዳሰስ የተነሳ ቁስላችን ይታከም ህመማችን ይፈወስ ስብራታችን ይጠገን ከድካማችን እንረታ አምላካችን ሆይ በዚህ ሁሉ ባረኮትህ ስለምትባርከን እጅግ አርገን እናመሰግንሃለን አስቀድመህ ደግሞ በክርስቶስ ኢየሱስ ስለባረከን እጅግ አርገን እናመሰግንሃለን ጌታ ሆይ የምናመልክህ አንተን ስለምናውቅህ እናመሰግንሃለን ጊዜውን ሁሉ አሳልፈን አንተን እንሰጥሃለን በሕያው መንፈስ የተናገረን በደም በስጋ እዚህ እንዳንቀመጥ በጸጋህ እርዳን በመንፈስ እንድንሆን አግዘን ሰምተን ጌታ ሆይ በሰማነው ቃ ላይ ሳይፈረድብን ደግሞ ለበረከት ወደ አንተ ለመቅረብ ለመለወጥ ለመታደስ እንዲሆንልን አግዘን የሲሆን ክብሩ ለአንተ ብቻ ይሁን ያው በሆነው በምትወደው በልጅ በክርስቶስ ኢየሱስ ያው ስም አሜን ለናንተም እንደሚገባችሁ በአዳኛችን በኢየሱስ ፍጹም ሰላም ሰላም ላችኋለሁ እንደምን አደራችሁ እንደምንሰነበታችሁ ለምስጋና እንደ በቶቻችን እንድንከፍት በጸጋው የረዳን ያቆመን ያገዘን እግሮቻችን በቅንነት ወደዚህ እንዲያመሩ ልባችንን የገዛ አምላካችን እግዚአብሔር ስሙ ለዘላለም ብሮክ ይሆን እግዚአብሔር ይመስገን ዛሬ መንፈስ ቅዱስ ቢረዳን የምንካፈለው የእቆም መልእክት ምዕራፍ አንድ ቁጥር 19 እስከ 27 ሶስት አንቀጾች ናቸው እነዚህ ሶስት አንቀጾች ግን ቁጥሮቹ ወደ ስምንት የሚደርሱ ቁጥሮች ናቸው በዚህ ውስጥ መንፈስ ቅዱስ የሚናገረንን እንሰማለን እጅግ በጣም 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 የሚፈትንና እጅግ በጣም ህይወትን የሚመዝን ክርስትናን የሚመዝን የቱጋ እንዳለህ የቱጋ እንዳለሽ በትክክል የሚጠይቅ ክፍል ነው ከጅማሬው የያዕቆ መልእክት የሮሜና የገላትያ መልእክቶች እድን ዘንድ ምን ላድርግ ለሚለው ጥያቄ መልስ የሚሰጡ መጽሐፍቶች ናቸው በጅምላ የሮሜ መጽሐፍ አንብቦ አንድ ሰው እድን ዘንድ ምን ላድርግ የሚለውን ጥያቄ መልስ ያገኛል የገላትያን መልእክት እንደዛው መልስ ይሰጣል የያዕቆ መልእክት ከዚህም ባሻገር ምላሽ ከመስጠቱ ባሻገር የዳንኩኔ እንዴት መኖር እንዳለብኝ ወደ ግራም ወደ ቀኝም ሳልል ትክክለኛ የክርስቲያኖች የህይወት ቱምቢ መስሎ የቀረበ መጽሐፍ ነው ይሄ መጽሐፍ በተጻፈበት ጊዜ ብዙ ሰው መዳን በእምነት እንደሆነ ከተረዳ በኋላ በቃ ስራ ለምን ወይም ደግሞ ተግባራዊ ክርስትና የሚባለው ለምን አይነት ነገር እየወረራቸው በነበረበት ዘመን ነው ያዕቆብ ይህንን መልእክት የጻፈው ስለዚህ ያዕቆብ ክርስቲያኖችን ይሞግታል የዳኑትን ይሞግታቸዋል ድናቸዋል መዳን በጸጋ ነው በእምነት ነው ወይም ደግሞ? የአብርሃም ጸድቅ በማመን በኩል እንደ ተቀበልን የአቆብ ተስማምቶ የአብርሃም እምነት ካለ እንደ አብርሃም ጸድቀህ እንደሆነ ህይወትን ምን ይመስላል ብሎ የሚሞግት ነው የሚመስለው ታውቃላችሁ በዚህ ቤት ውስጥ በዚህ መንፈሳዊ አገልግሎት ውስጥ መረን የሆነ ክርስትና አይሰበክም የዳን ነው ለማንንም የምናውጀው መዳን በእምነት ነው አይደለ እግዚአብሔር የተመሰገነ ይሁን ምንም እኛን ያማከለ ነገር የለም በእምነት ነው መዳን በስራ ነው እውነት ሀሰት መዳን ይህ ሀሰት የሚሆነው በሰው ስራ ሲሆን ነው መዳን በሰው ስራ ነው ብላችሁ ልክ ነው ሀሰት ነው መዳን በስራ ነው ሲባል ግን በማን ስራ እንደስ ነው በኢየሱስ ስራ ምክንያቱ መጽሐፍ በእርሱ ስራ ይላል በማ እርሱ ማን ነው ጌታ ኢየሱስ በእርሱ ስራ ሁላችን በአንዱ መንፈስ በየትኛው መንፈስ በመንፈስ ቅዱስ በአንዱ መንፈስ በእግዚአብሔር መንፈስ ሁላችን ወደ አብ መግባት አለንና እግዚአብሔር ይመስገን ከእንግዲህ በኋላ ከቅዱሳን ጋር የሰማይ ዜጎች ባላገሮች የእግዚአብሔርም በደም ኮርጁ የእግዚአብሔር ምን እስኪ በደም ተናገሩ ራይ አይሰማም የማን እነማን የማን ምኖች ቤተሰቦች የእግዚአብሔር እግዚአብሔር ይመስገን የማን የእግዚአብሔር ምን ቤተሰቦች ቤተሰብ ታውቃላችሁ ከጉበን መልስ በሩ ከተዘጋ በኋላ ያለ እናት አባት ወንድም እሄት ያሉበት ከቅዱሳን ጋር ባላገር ማለት ማለት ነው አገር ያለው ዜግነት ያለው ማለት ነው ከማ ጋራ ከቅዱሳን ጋር የእግዚአብሔርስ ቤተሰቦች መንፈስ ቅዱስ በዚህ ቃል ያጽናችሁ ያጽና ናችሁ ያጽናናን የእግዚአብሔር ቤተሰው የቅዱሳን ከቅዱሳን ጋር ባላገር አንድ ቤት ናችሁ እንጂ እንግዶችና መጻተኞች ምክንያቱ ምንድን ነው የእርሱ ስራ ይሁ መነሻችን በእርሱ ስራ የሚለው መገኛችን መገለጫችን የምናወራበት ትልቁ ትርጉማችን በእርሱ ስራ በኢየሱስ ስራ ስለዚህ መዳን በኢየሱስ ስራ ነው እውነቱ ሸ አሁን እውነት ነው መዳን በኢየሱስ ስራ ነው ብሎ ያመነ ሰው ያመነ ሰው በኢየሱስ ስራ ከዳንክ በዛ መልክ መገለጥ አለብህ ነው የያዕቆ ውግቱ የቤተሰው መልክ ካሌለ እግዚአብሔር የእግዚአብሔር ቤተሰው ከቅዱሳን ጋር ባላገር ብለህ አውርተህ ከዚህ ዲስትራክት የሚያደርግ ነገር የሚቃረን የህይወት ትርጉም ካለን እግዚአብሔር እናሰድባለን ደህንነታችንም ጥያቄ ውስጥ ይገባል ይሄ በተለምዶ ለዘወትር በህይወታችን ውስጥ የሚዘወተር ከሆነ ስለዚህ ዛሬ ወገባችሁ እንድትታጠቁ አሳስባችኋለሁ ሙግት ነው እኛ የዳን ሰዎችነን የእግዚአብሔር ሰዎች ሰዎችነን ከቅዱሳን ጋር ባላገርነን ወደ ሰማይ ለመነጠቅ ዝግጅት ላይ ያለነን አንዱን መንፈስ የጠጣነን በአንዱ አዳኝ በክርስቶስ ኢየሱስ የዳንን የአንድ አባት ልጆች በአንድ ምህረቱ ጥላ ስር ያለን እግዚአብሔር ልጆች ነን ክብር ለእግዚአብሔር ይሁን እግዚአብሔር የተባረከ ይሁን ያዕቆብ ሊሞግተን ነው ወገባችሁ ታጠቁ ነው ታጠቁ ኑሮ እንዴት ነው ኑሮ እንዴት ነው ክርስትናስ እንዴት ነው አሜን እግዚአብሔር ይመስገን ግን በእግዚአብሔር ይመስገን የሚሸወድ አይደለም

በአንጥረኛው እጅ ብዙ መከራ ከመቀበሉ በኋላ እንደመሆኑ መጠን የወርቅነቱ ምንነት የሚታወቀው ያዕቆብ በመልእክቱ ክርስቲያንም ብዙዎች ክርስቲያኖች ነሊሉ ይችላል እኔ የማምነውን እኔነኝ ማቀው አንተ ምናገባ እስከ ማለት ድረስ እርግጠኞች ሆነው ሊናገሩ ይችላሉ ነገር ግን ያዕቆብ በመጽሐፉ ወርቅ እንደሚፈተን ይፈትናል ትሽት ያደርጋል በሚገባ አሁን ከዚህ የቃል መስታወት ሚያመልጥ የለ ሚያመልጥ ተናጋሪው ይሄ ሰውዬ እኔ የምባለው ሰው የቱንም ያህል ብናገር የቱንም ያህል ፊታችሁ ቆም የእግዚአብሔር ቃል ብናገር ሙዝልክ እያደረገ ይፈትነኛል እግዚአብሔር ቃል የምትናገረው ትኑሮ በኑሮና በተግባርና በቃል በትክክል በአንተ ላይ ሰዎች ያዩታል የተገለጠ ነው እያለ ይፈትነኛል። ተናጋሪ ብቻ አይደለሁም ወይም ደግሞ ፈራጅ እናንተን የምናገር የማስተምር አይደለም እኩል የሚፈትነን ነው ይህንን ቃል የሚሰማ በክርስቶስ ኢየሱስ ድኛለሁ የሚል ሁሉ የሚፈተንበት ነው ያዕቆብ መዳን በእምነት ከሚለው ጋር ይስማማል ከዛ በኋላ ያለውን ነው ያዕቆብ የሚጠይቀው መዳን በጸጋ የሚለው ይስማማል ለደህንነት ስራን አያስቀድምም ብዙዎች በያዕቆብ መልእክት እንደሳቱ እናውቃለን በጣም ደግሞ ከጸጋ ጋር ተያይዞ ጸጋ ብቻ ስራን የሚቃወሙ ወይም አያስፈልግም የሚሉ ሰዎችም ተጋጅተውበታል በሃይማኖትም ውስጥ ያሉ ሰዎች ስተውበታል የአውቆብ መልእክት በአግባቡ ካልተረዱት የ መልእክት ለሁለቱም ወገን ላይሆን ይችላል ብዙዎች ወንጌል ተረዳን ባኑ ጊዜ የአውቆብ መልእክት እንደ ሰው ጽሁፍ ያዩበት ዘመን ነበረ በቀደመው ዘመን ብዙዎች ደግሞ መዳን በስራ ብለው ታላቁን እምነት ጥለው የኢየሱስን መከራ ረስተው ደሙ ረስተው መከራው ረስተው ስራ ላይ መንጠልጠልን አምሯቸው የያዕቆብን መልእክት ያለ ስፍራው ሲጠቅሱት ረጅም ጊዜ ጆሮችን ሰምቷል እኛ ግን እንደዛ አደለን መዳን በኢየሱስ በማመን በኢየሱስ ስራ መዳን በእምነት ነው የአብርሃም እምነት ተቆጥሮልን ጽድቅ የተባለው ወይም ጻድቃን የተባል ነው ኢየሱስ ክርስቶስ እርሱ የህያው እግዚአብሔር ልጅ እንደሆነ ስለ በደላችንና ስለ መተላለፋችን እንደ ደቀቀ እንደ አምነን በተቀበለን ጊዜ ነው ካመን በኋላ ደግሞ እምነታችንን በተግባር በስራ ያመንነውን ለዓለም ሁሉ በማሳየት እንገለጣለን ክብር ላይ ኢየሱስ ይሁን እግዚአብሔር ይመስገን ስለዚህ ያዕቆብ በአዲስ ኪዳን ውስጥ አራት አራት ሰዎች እንደሆኑ አብዛኛዎቹ ይስማማሉ ቀብሉ ኪዳንም ሊኖር ይችላል ይህኛው በስጋ ኢየሱስ ወንድሞች ብሎ መጽሐፍ ቅዱስ ከሚጠቅሳቸው መካከል አንዱ እንደሆነ ብዙዎች ይስማማሉ ማለት ነው ያዕቆብ መልእክቱ ሲጽፍ ከ 5 ዓመት ምረት ወዲህ እንጂ ከዛ በኋላ እንዳልጻፈ ብዙዎች ይስማማሉ ሁለት አካባቢ ሰማእትነት እንደተቀበለ የቤተ ክርስቲያን ታሪክ ይናገራል ስለዚህ ያዕቆብ ትኩረት ሲያደርግ ለተበተኑት ወይም ደግሞ ለስዱዳን መልእክቱ ይጽፋል ምን ብሎ የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ የተወደዳችሁ ቤተሰቦቼ እነ ጳውሎስ እነ ጴጥሮስ እነ ያዕቆብ ራሳቸውን እንዴት እንደሚገልጡ እያስተዋላችሁ ነው ባርነታቸው እንደ ጌጥ ነው ማንም ሊቀማቸው አይፈልጉም ለምን ከዛኛው ከዓለም ባርነት ስለዳኑ ከሃይማኖትም ባርነት ስለዳኑ ከሰውን ባርነት ስለዳኑ አሁን በፍቅር የኢየሱስ የእግዚአብሔር ባሪያ መሆናቸውን በደንብ ይናገራሉ እንዲህ አይነቱ ሊጋባብን ይገባል እኛ የኢየሱስ ባሪያዎች ነን እኛ የእግዚአብሔር ባሪያዎች ነን የሰው ባሪያ አይደለን የፍጡር ባሪያ አይደለን የማንም ባሪያ አይደለንም ትዕቢት አይደለም አ ማንነታችን በአፋችን መናገር አለብን እኛ የማን ባሪያዎች ነን የማን አገልጋዮች ነን የእግዚአብሔር አገልጋዮች ነን አይደል በክርስቶስ ኢየሱስ የዳንን የኃጢአት ባርነት የዓለም ባሪያ መሆን የሰይጣን ባሪያ መሆን የዘረኝነት ባሪያ መሆን የፍጡር ባሪያ መሆን ከላያችን ተንከባሎልናል ያዕቆብ ራሱን ዝም ብሎ እኔ ያዕቆብ አይልም ጳውሎስም እንደዛው ጴጥሮስም ሌሎችም ሐዋርያት እንደዛ ነው ራሳቸውን የሚገልጡት የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለአስራ ሁለቱ ወገኖች ሰላም ለእናንተ ይሁን ይላል ስለዚህ አድራሻው አግኝተነዋል ለተበተኑት ለአስራ ሁለቱ ወገኖች ብሎ ይናገራል ከዛ እምነትና ጥበብን በሚናገርበት አንቀጹ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ምን በሉት ምን በሉት እኛ ይላችሁ መጽደቃችሁን ብቻ አይደለም እንቆጥረው የክርስቶስ ከመሆናችሁ የተነሳ በልዩ ልዩ ፈተና ብትፈተኑ በኃጢአትና በስጋ ከመሳብ ከሚመጣው ፈተና ውጪ የክርስቶስ ከመሆናችሁ ወይም ከተቀበላችሁት ህይወት ከተካፈላችሁት ህይወት ካገኘነው ህይወት የተነሳ ልዩ ልዩ በሆነ ፈተና ብትፈተኑት እንደምን ቁጠሩት እንደ ሙሉ ደስታ ቁጠሩት ይሄ ይሁላችሁ ልክ በዓለም ጫውታ ሁለት ቡድኖች? በተቃራኒ ቡድን ተሰልፈው ኳስ ሲጫወቱ አንዱ አሸንፎ ጎል ሲያስቆጥር በማስቆጠሩ ክብር እንደሚሰማው ደስታ እንደሚሰማው ማሊያውን አውልቆ እንደሚቦርቅ በኢየሱስ ጉዳይ ተጠርተሽ በኢየሱስ ተጠርተሽ በኢየሱስ ተጠርተን ለእግዚአብሔርና ለመንግስቱ ተለይተን በሱ ምክንያት ስለሚመጣው መከራ የትኛው መከራ በእናንተ ላይ ስለሚመጣው ስለዛ መከራ እንደ ሙሉ ደስታ ልክ ግብ አስቆጥሮ ደስ እንደሚሰኝ ተጫዋች ደስ ይበላችሁ እግዚአብሔር ተመሰገነ ይሁን ሲጀመርም እግዚአብሔር ለእኛ ያዘጋጀውን ክብር በተረዳን ጊዜ የእግዚአብሔር ቤተሰቦች እንደሆን ባወቅን ጊዜ በስሙ የሚመጣው መከራ በትክክል ገብቶን እንደሆነ ያስፈነድቃል ያስቦርቃል አያችሁ የሆነውን ነገር በአግባቡ ካለመረዳት የተነሳ አልቃሾች እንሆናለን ቆዛሚዎች እንሆናለን ብቸኞች የሆን ይመስለናል እግዚአብሔር የረሳን ይመስለናል ያላስታወሰን ይመስለናል የቀረብን ይመስለናል ሕይወታችሁ ከጎረቤትም ከማንም ለይታችሁ ለብቻችሁ እንዳላችሁ ትቆጥራላችሁ እኔ ግን ትላላችሁ ሰይጣን ደግሞ ይገፋፋል በይ በይ በቃ አልቅሽ አልቅሽ በይ በይ ልክ ነው ብቻሽ ነሽ ልክ ነው ብዙ እኮ ታግለህ ነበረ ለፍተህ ነበረ እንደው ደክመህ ነበረ ሮጠህ ነበረ ግን ደግሞ በዛ በኩ በዛ እንደው ክርስትና ተብሎ ዳር ድንበር ቢኖረው እኮ ጥሩ ነበር ወሰን ቢኖረው እኮ ጥሩ ነበር ያንቺ ይለያል ይላል አጅሬው ሰይጣን ጌታ ይገስጸው መጽሐፍ ቅዱስ ገልጠሽ የአዕቆብን ስታነቢ ግን በእግዚአብሔር ተጠርተሽ እንደሆነ ልዩ ልዩ መከራ ቢደርስብህ ቢደርስብሽ እንደ ሙሉ ደስታ እግዚአብሔር ያብዛለን በአንተ ጉዳይ ነው ይሁላችሁ የኢየሱስን ውለታ መክፈል አይቻልም እግዚአብሔር ለእኔ ያደረገው ልከፍል አልችልም እግዚአብሔር ለእናንተ ያደረገው ልትከፍሉ አትችሉ ምን አለ በስሙ መከራ ሲመጣ ደስ ብትሰኙ ምን አለ ብትነቀፉ በስሙ ደስ ብትሰኙ ምን አለ ስለ እግዚአብሔር ይህ ጉዳይ ስለ እግዚአብሔር ነው በቃ ሀሴት እውነት እንኳ እውነታችሁ የግል እውነታችሁ መኖሪያ እውነታችሁ መተዳደሪያ እውነታችሁ በሐሰት ቢቀይሩ ደስ ይበላችሁ ለነዚህ ስዱዳን የአቆብ ደስ ይበላችሁ በዚህ ነው የሚጀምረው ልክ እንደ ራእ ዮሐንስ እንደ ኤፌሶን አብያተ ክርስቲያን ከመልካሙ ይጀምራል ከቃሉ ጋር ናችሁ በጌታ ፍቅር ለምናቸው አለው በደንብ ስሙኝ እዚህ ጌታ ኢየሱስ ክርስቶስ እነዚ ሰባቱ አብያተ ክርስቲያናት እንዴት እያቁል እንዴት እያሞጋገሰስ ሲጀምር ታዩታላች አር ወደ አካባቢ ነው ነገር ግን እያል የምነቅፍብህ ነገር አለ እናንተም የምክር ቃል ሲኖራችሁ የምትወዱትን የምትወዷቸውን እንዲበሉ ይህ መልካም ነገርሽ ነው ብዙ ጊዜ በደፈጣ ለመገሰጽ አትሞክሩ ይህ መልካም ነገር ነው ይህ ነገር እወድልሃለሁ ከማለትን ጀምር ቀጥሎ ግን ይህች ብታስተካከላት አብረሃ አትሄድም ይህ ነገር ሽ ይህ ጸባይ ሽኮ አብሮሽ አይሄድም በአንቺ ላይ ብዙ ጸጋ አለ በአንተ ላይ ብዙ ጸጋ አለ ነገር ግን ይሄ እንግዳ ነገር ነው ከአንተ ጋር አብሮ አይሄድም የአቆብ እያለ ያለው እንደዚህ ነው አሁን ቀጥሎ ግን ይናገራቸዋል አሁን የተሰደዱ እንደሆኑ በክርስቶስ ኢየሱስ መከራ እየተቀበሉ እንደሆነ ከተናገረ በኋላ ስለዚህ ታገሱ በመከራ በሚመጣው ነገር በምትፈተኑበት የህይወት ፈተና ታገሱ መታገሳችሁ ዋጋ አለው እያለ ነው ትዕግስትን ይሙላብን ትግስትን ምንም የሚጎላችሁ ሳይኖር ፍጹማንና ምሉ ሆኑ ዘንድ ስራውን ይፈጽም ይላል አያችሁ ከባድ ይመስላል ማለት ፍጹማን ምሉአን ማለት ምሉአን ማለት የግዕዝ ቃል ነው ምሉ የሞላ ማለት ነው ያልጎደለበት ማለት ፍጹም ደግሞ እንከን የሌለው ነቅ የሌለው አደል ማለት ነው ፍጹማንና ምሉአን ይላል ይሄ ዳዴ የምንለው ነው የሰማይ አባታችሁ ፍጹም እንደሆነ ሁሉ እናንተም እኔ አምላካችሁ እግዚአብሔር ቅዱስ እንደሆን ሁሉ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ እንደሚል ብዙ ሰው ይቃወመዋል ፍጹምነት የሚለው ምሉእነት የሚለው ር አደለም ከስጋ የተነሳ ከድንኳን የተነሳ ምድር ላይ ስላለን እኛ የውላችሁ በዚህ ቅጽበት ርጡአን ፍጹማን ምሉአን በአንድ ጊዜ የጨረስን እንድንሆን አደለም ስብከታችን ግን እነሱ ነው ወደሱ እንደሆነ እንዳትረሱ አደል ወደ ፍጹ ሙላቱ እንድንደርስ ነው አደለ እግዚአብሔር ይባረግ ዛሬ በእርግጥ ከእውቀት ከፍለን እናውቃለን ዛሬ በእርግጥ ወጣ ገባ ነው አምልኳችን ህይወታችን ክርስትናችን ወጣ ገባ ሊሆን ይችላል ጉዞ መመሪያው ግን አንድ ነው ወደ ፍጽምና ነው የምንሄደው እግዚአብሔር የቀደመውን ሰው ያለምንም ኃጢአትና ያለምንም ነቅ በንጽህና እንደሰራው በቅድስና እንደሰራው ጉዞአችን ወደ ቅድስና ነው ወደ ምሉእነት ነው እንከን ወደ ሌለው ሕይወት ነው የምንጓዘው ክብር ለእግዚአብሔር ይሁን ጳውሎስ ከእውቀት ከፍለ እናውቃለን ሲል ኔ እንዴት እንደሚራገፍ አናውቅም ልክ ከሙታን ስጋችን ጥለን ስንነሳ የሚራገፍ ነገር አለ ሌላ ነገር አይምሮአችን ፍጹም ይታደሳል እየታገላችሁ ያለው ይወድቃል እየተፋለማችሁ ያለው ወደ ክርክር ውስጥ የሚከታችሁ ለእግዚአብሔር አድራለሁ ስትሉ የምትንገላቱበት ነገር ውሎ ለእግዚአብሔር ክብር ይሆናል ስትሉ የሚሞግታችሁ ነገር እንደ ቆሻሻ ቀሚስ አውልቃችሁ ትጥሉታላቸው ወደዛ ፍጽምና ነው እየተጓዝን ያለ ክብር ለእግዚአብሔር ስለዚህ የዕቆብ ትግስት ምንም የሚጎላችሁ ሳይኖር ፍጹማንና ምሉ አንቱ ሆኑ ዘንድ ስራውን ይፈጽም ከእናንተ ማንም ጥበብን ቢቆለው ሳይነቅ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል ይላል ይህላችሁ የማትበቁ ብትመስሉ የጎደላችሁ ነገር ያለን ቢመስላችሁ በልግስና ወደሚሰጠው ወደ እግዚአብሔር ለምኑ ተብሏል አደራችሁ ወደ ሰው እንዳት ለም ወደ ሰው እንዳት ለም ትፈተናላችሁ ክርስትናችሁ ይፈተናል ወደ ሰው ልባችሁ አይንከራተት ጌታም ከዚህ ይጠብቃል አንዳንድ ጊዜ እውነት ነው ምላችሁ ወደ ሰው ሳይሆን ወደ ገዛ ወንድምም ዓለም ጥሩ ጌታ ይርዳ በሁሉ ነገር መገኘት ባለአቅም አቅሞ ከእግዚአብሔር ጋር መራመድ አደ አንዳንድ ጊዜ እኔ ነፃ ሰው ነኝ ብላችሁ ዝም ብላችሁ ዘርገፋት አድርጎ የልባችሁ ለሰው ትፈተናላችሁ ባልጠበቃችሁት ጎዳና ላይ እግዚአብሔር ግን እንዴ በልግስና ይሰጣል ው ጥበብ ቢጎለው ከእናንተ መካከል እኔ እኮ አልበቃም የሚል እኔ እኮ እንዲህ አይነት ሰው ነኝ ንግግር እኮ አይጥምም ሰው አይገባው ዝም ብልጭ ይሻለኛል የሚል ቢኖር እውቀት የለኝም እንዲህ አላውቅም የሚል ቢኖር ከእኛ መካከል በልግስና የሚሰጠው ሰው አይደለም የተባለው። ወይም ደግሞ ወደ መላእክት እንድንጸልይ አልተነገረንም ወይም ደግሞ በዚህ በኩል ይሰጣችኋል አልተባልንም በልግስና ወደሚሰጥ ወደ እግዚአብሔር ለምኑ ለሁሉ ሳያዳ ላይ የሚሰጥ አምላክ አለ ስሙ ብሮክ ይሆን ቡና መግዣ ቢሆን እግዚአብሔርን ጠይቁ እስከዚህ ድረስ ማለት አደ ሽንኩርት መግዣ ቢሆን ሊጨምርበት እግዚአብሔር ይሰጣል ስሙ ብሩክ ይሆን የያንዳንዳችን ኑሮ እንደ ባልንጀራ ከእግዚአብሔር ጋር ነው እግዚአብሔር ሁላችንም ቤት አለ ይህንን ታምናላችሁ ሰው ለምናችሁት ቢመጣ ምሳብረን ብንበላ ብትመጣ ብላችሁ ወዳችሁት እንኳ አይመጣላችሁ ታላቁ አምላክ ግን እናንተ ቤት አለ ታላቁ እግዚአብሔር ሁልጊዜ እንደ እንግዳ አለ ስሙ ብሩክ ይሁን ጌታ ኢየሱስ በስጋ ሲመላለስ የማይታየው የማይጨበጠው የማይዳሰሰው እግዚአብሔርን አየን ብለናል አይደል ተስማምተ ኢየሱስ በተገኘበት ሁሉ ጥቂቱን ሲባርክ አይተነዋል ጎደል የተባለውን ሲሞላ አይተነዋል አላል የለም የተባለው ሲኖር አይተነዋል ኢየሱስ ቃል ተናግሮ ነገሮቻችንን ምሉ ሲያደርግ አይተነዋል አላል ይገኛል ማለት አለ ስሞ ቦሮኪዮ ሁሉ ለሁሉ ነገር እግዚአብሔር ተጠያቂ ለሁሉ ነገር አባት ነው እግዚአብሔር ስሞ ቦሮኪዮ መጠጋጋት አለብን። በአባትነቱ ተጠጋግተን የሩቅ አይደለም እግዚአብሔር የቅርብ ነው እግዚአብሔር ሩቅ ሩቅ ላይ በዙፋኑ ላይ በአስፈሪነቱ የምናወራው ብቻ አይደለም በኩሽናው ቤታችን ውስጥ በደሳሳው ጎጃችን ውስጥ ምልአቱ ይታያል ባርኮቱ ይታያል እግዚአብሔርነቱ ይታያል እነሱ ያለ ቅዱስ የለም እነሱ ያለ አክባሪ የለም እግዚአብሔር ስሙ ለዘላለም የተባረከ ይሁን እግዚአብሔርን ውደዱት እወቁት እንወቀው እግዚአብሔር እንወቀው የሩቅ አምላክ አይደለም ይህንንም ማወቅ ይጠበቅብናል እንቸገራለን ብዙዎቻችን ይጎለናል እውቀት ይጎለናል ከእውቀት ሁሉ የሚበልጠው እውቀት እግዚአብሔርን ወቂ እግዚአብሔር እንደ ባልንጀራ እንደ መልካም ባልንጀራ ስሙ ብሩክ ይሁን ስለዚህ ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጥም ሳይነቅፍ እንዴት በልግስና ርራህ የተሞላ ልግስና ነ ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን እዚሔር ለሁሉ ሰጪ ነው ለሁሉ ላላመኑበት እግዚአብሔር አንደላቆ ያኖራል ለሁሉ ማለት ነው ስለዚህ እግዚአብሔርን ይለምን ይላቸዋል ለመፃተኞቹ ለተመተኑ ነገር ግን በምንም ሳይጠራጠር በእምነት ይለምን የሚጠራጠር ሰው በንፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና ይላል ጋ በጣም ከስሩ ልታሰምሩበት ይገባል ይሁላችሁ ሳይጠራጠር ነው የሚለው እኛ ደግሞ ጥሎብን ጥርጣሬ የሞላብን ፍጥረቶች ነው መድኃን ያለም ያንሳልን ጥርጣሬ ቢሆን ባይሆን ስትጸልዩ ስታምኑ አትጠራጠሩ መጠራጠር ለአንድ ጉዳይ ብቻ ነው ሰውን ተጠራጠሩ የትኛው የምታምኑት ሰው ቢሆን በቃ ደካማ ሊሆን ሊደክም ይችላል ልባችሁ ለመጠበቅ ማለት ነው እውነቴን ነው ልባችሁን ጠብቁ ከሰው ሰው ሰው ነው ሰው ሰው እኔ እኔ ነኝ ማንም ሰው እውነት ነው ምላቸው ሰው ሰው ነው ልባችሁን ከሰው ጠብቁ አንዳንድ ጊዜ የምታምኗቸው ሰዎች ሰው እንደሆኑ እንዳዘነጉ ክብር ለእግዚአብሔር ይሁን ስለ እግዚአብሔር ግን ሳይጠራጠር በእምነት ነው የሚለው ሳይጠራጠር በእምነት ይለምን የሚጠራጠር ሰው ከምን ጋር ተነጻጸረ እየሰማችሁ ነው አለ መጨረሻ አላችሁ ገና በንጋቱ መኝታ ቀይራችሁ እንዳትበጡ ጥግ ጥግ ያላችሁ የሚጠራጠር ሰው ይላል ምን አይነት እንደሆነ ልንገራችሁ የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላል ከዚህ እግዚአብሔር ይጠብቀን ዚ እንዚ መንቀዋለን ማለት የሚጠራጠር ሰው እንደዚህ ነው በቃ እግዚአብሔር ይርዳል እንዴት ፈት ስላልገባን እንጂ እንዴት አይነት ፈታኝ እንደሆነ መጠራጠር እኔ አልጠራጠርም የሚል ሰው ከዚህ አይጠፋም ተጠራጣሪዎች ነን እንጠራጠራለን ግን እግዚአብሔር በጸጋው ይርዳል ሁለት ሀሳብ ላለው በመንገዱ ሁሉ ለሚወላው ለዚያ ሰው ከጌታ ዘንድ አንዳችን እንዲያገኝ አይም ሰለው ይላል በቃ እቅጩ እንደዚህ ነው ከጌታ ዘንድ ምንም አያገኝ ይሄ እንደ መግቢያ ካለን ወደ ቁጥር 19 እንሄድ መልካም አሁን ሰምቶ በስራ ላይ የሰማነውን በተግባር ማዋል ወይም ደግሞ በስራ ማዋል የሚል ነው የዛሬው ትምህርታችን ይህን ሲናገር የተወደዳችሁ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሆን ይላል ያእቆ ላችሁ እምነት መልሱልኝ ከመስማት ነው አ እምነት ሰምተን ነው አደለ ያመን ነው ኢየሱስ ያድናል ይሄ ቃል ሰምተን ወደሚያድነው ኢየሱስ ልባችን አዘነበለ ተከትሎ እግራችን ሄደን እምነት ከመስማት ነው መስማትም በእግዚአብሔር ቃል ነው ያዕቆብ በዚህ ይስማማል እምነት በመስማት እንደሆነ የሚሰማውም የእግዚአብሔር ቃል እንደሆነ ያዕቆብ ይስማማል ስለዚህ ሊያምን የፈለገ ሰው ይስማ የሰማ ሰው ያምናል ያምነ ሰው ይድናል ያዕቆብ በዚህ ይስማማል ከዚህ ባሻገር ነው የሚናገር ስለዚህ ሰው ሁሉ ለመስማት የፈጠነ ይሁን ለመናገርም የዘገየ ለቁጣም የዘገየ ለሁለት ነገር ለመናገር ይዘግ ይላል ለመቆጣትም ይዘግ በሁለቱ ሁለት ነገር ለመናገር ዘግ እሺ ለመቆጣትም እንደዚሁ ስትናገሩ ሶስት ነገር በንግግራችሁ ውስጥ ማስተዋል ይጠበቅባቸኋል አንደኛ ማወራው እውነት ነው ማለት ይጠበቅበታል ክርስቲያን ስትናገሩ የምትናገሩም ከሆነ እማወራው እውነትነት አለው ሌሎች ቢያወሩት ሀሰት ሆኖ አይቀለበስም እውነት ነው ማወራው የመጀመሪያው ነገር ሁለተኛ ባወራ እማወራው ነገር ፋይዳ አለውን ፋይዳ አለው ባወራ አንዳንድ ጊዜ ሰው ጥሎበት ይናገራል ይናገራል ሰለሞን ደግሞ ሰው ከመናገሩ የተነሳ ስንፍና ይታወቅበታል አስተዋይ ሰው በጥቂቱ ይናገራል በጥቂት የተናገረው ነገር ብዙ ክብደት ያለው ነገር ይሸመታል እዚህ የምታወሩት ፋይዳ አለው ወይ ብሎ ድስኩር እንዳይሆን ክርስቲያን ድስኩር አያወራ እግዚአብሔር መንፈስ ቅዱስ ይጠብቀን ሶስተኛ ስታወሩ የምታወሩት ሰው ማን ነው የሚገባው ነገር ነው የሚመለከተው ነገር ነው የምታወሩት ነገር ያስፈልገዋል ይጠቅመዋል ረባለው የምታወሩለት ሰው ከዚህ የተነሳ ሰው ለመናገር የዘገየ መሆን አለበት ክርስቲያኖች ስትናገሩ ዘጌታችሁ ተናገሩ ምናልባት ተናግራችሁ ቸኩላችሁ ተናግራችሁ የሚመጣ ልክ ያልሆነ ነገር ሊኖር ይችላል ስትሰሙ ግን ግድ የለም ፍጠኑ ለመስማት የምትሰሙት በሌላ በኩል ደግሞ ምንድን ነው ስትሰሙ ተጠንቅቃችሁ አይነት መልእክት አለ አይደል ሁሉን ማግበስ ብሰን ሰምተን ለመተግበር አይደለም ስንሰማ መጠንቀቅ ያስፈልጋል ከመናገር ይልቅ ግን መስማት የመሰለ ነገር የለም ሌላው በቁጣችሁ መዘግየት እንዳለባቸው እግዚአብሔር ቃል ይናገራል ምክንያቱም የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ይላል ስለዚህ ለቁጣ የዘገያችሁ መሆን አለባችሁ ቁጣ የቱንም ያህል ቢሞላችሁ አሁን ከመናገር ኋላ ላይ ባወራውስ ብላችሁ አስተውሉ ከቃሉ ጋር ናቸው አይደለ ኋላ ባወራውስ እስከ ኋላ ድረስ ረጋ ብላችሁ አስተውላችሁ የእግዚአብሔርን ክብር መግለጥ ይችላል ብቆጣ የእግዚአብሔር ቃል እንድንቆጣ ያዘናል አደለ በቁጣችን ግን ፀሐይ እንዳይገባ አግባብነት ያለው ቁጣ ለእግዚአብሔር ክብር የሚሆን ቁጣ ከመንፈሳዊ ቅናት የመነጨ ቁጣ አግባብነት ወንድም ሲቆጣ ያምርበታል የምትበልጥ መንፈሳዊ እህት ስትቆጣ ያምርባታል ምክንያቱ ግን ለእግዚአብሔርና ለክብሩ ከሆነ እንጂ ለቁጣ የዘገያችሁ ሁኑ ተብሎ ነው አትቆጡ ስትቆጡ ብዙ ነገር ይበላሻል በክርስቲያን ደግሞ አያምርም እማይጠቅም ተግሳጽ የሌለው ምክር የሌለው እማይጠግን ቁጣ ብዙ ነገር ያበላሻል የተወደዳችሁ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ የሆን ለመስማት ብቻ መፍጠን ለመናገርና ለመቆጣት ግን መዘግየት የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና አያቸው ሰው ሰው ነው ያለው ሰው ስጋ ደም ቢቆጣ የእግዚአብሔርን ጽድቅ ሊሰራ አይችልም እኛ ስንቆጣ ለእግዚአብሔር ክብር መሆን አለበት ለቤተ ክርስቲያን ጥቅም መሆን አለበት ለመንፈሳዊ ተግባሮቻችን ለአገልግሎቶቻችን መሆን አለበት ስንቆጣ የሚገነባ ቁጣ የሚሰብር ቁጣ ነው እኛ ለምድ እንደ ባህልም በቃ ቁጣ በነገራችን ላይ ስስት የተሞላ የሰው ቁጣ ያዕቆብ የሰው ቁጣ ሲል ማለት የሥጋና የደም ማለት የሰው ቁጣ መልካም የሆነው መንፈሳዊ ቁጣ አስፈላጊ እንደሆነ የእግዚአብሔር ቃል ይናገራል ስለዚህ ሰው ለምንድን ነው የሚቆጣው ብላችሁ ብታስቡ ከራስ ወዳድነት የተነሳ ራስን ከመውደድ ራስ ላይ ያተኮረ ነው የሰው ቁጣ ስለዚህ እንዲህ አይነቱ ቁጣ የእግዚአብሔርን ጽድቅ ሊሰራ አይችልም ሰውን ወደ ጽድቅ ሊመራው አይችልም ሰው ወደ መልካም ወደ ቀና ጎዳና ሊመራው አይችልም እንዲያ ከሆነ ደግሞ ለቁጣ የዘገየን መሆን አለብን የሰው ቁጣ የእግዚአብሔርን ጽድቅ አይዘራምና ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ምንበሉ እግዚአብሔር የተመሰገነ አይሆን በውስጣችሁ የተተከለውን ቃል እንዴት ደስ ይላል በየዋህነት ተቀበሉ ማለት በውስጣችን የተተከለው ተቀብለ ነው ነው አደለ ሳንቀበለው አልተተከለም ተቀበሉ ማለት በህይወት ተርጉሙት ውስጣችሁን የገዛው የእግዚአብሔር ቃል የሰማችሁት ቃል እስኪ ጌታን ከሰማነ ካመንበት ጊዜ ጀምሮ የሰማነውን ቃል ቢዘረጋ የት ይደርስ ነበር እንደው ፊደሎቹ ቢዘረጉ ወይ በመጽሐፍ ሁሉም በቃ ጌታን ካወቃችሁበት ጊዜ ጀምራችሁ በዚች ጆሮችሁ የሰማችሁ አጥቃል እንዴት አልለወጠንም እስካሁን ፍጹማንና በሉዓን እንዴት አላደረጉንም ችግሩ የቱ ጋር እንደሆነ ታውቃላችሁ አለመታዘዝኛ ውስጣል ለሰማነው ቃል አለመታዘዝ እምቢተኝነት አቅም እያሳይ ነው የቀደመው ሰው ጠባይ አቅም አግኝቶ ልብስ ለብሶ ሰውነቱን አፋፍቶ የሰማነውን ቃል እንዲቀነጭርብን በተግባር እንዳይውል እያደረገብን ነው አቤት አቤት ከሁሉ ይልቅ በነገራችን ላይ የእግዚአብሔር ቃል በሰማንና በተነገረልን ልክ መጠየቅም እንዳለ ታውቃላችሁ አይደል ይህን ትዘነጋላችሁ እንዴ አይዘነጋም ስለዚህ የተወደዳችሁ እግዚአብሔር ልጆች ከሁሉ ይልቅ ከዓለም ክርስቲያኖች ይልቅ በዚህ ጉባኤ ጥላ ስር ያለን እኛ እግዚአብሔር የተባረከ ይሁን አቤት የቃሉ ማዕድ እግዚአብሔር በቅንነት ያገለግለናል አይደል በቅንነት በመታመን እግዚአብሔር በፍቅሩ የቃሉን ማዕድ አግድሎብን አያውቅም ግን የሰማነው ቃል እንዴት አልለወጠንም በሰማሁት ቃል ተለውጫል ወደ ፍጽምና እየተጓዝኩ ነው ወደ ልጁ መልክ እያደግኩ ነው ወደ ፍቅር ጉዞ እየሄድኩ ነው የሚል ከኛ መካከል ስለ እርሱ እግዚአብሔር የተመሰገደኝ አብዛኛዎቻችን መንፈሳዊ ነገራችን እየቀነጨረብን ለዚህ ነው ያዕቆ በመልእክቱ ይሞግተናል ወገባችሁ ታጠቁ ያልኳቸው ክርስትና እምነት ከመስማት ነው መስማትም በእግዚአብሔር ቃል ነው የእግዚአብሔርን ቃል ሰማን አመንን ካመን በኋላ ግን በሕይወት የሚኖሩበት ነው ፍሬ የሚያፈሩበት ነው በተግባር የሚገለጥ ነው እግዚአብሔር በእኔና በናንተ እኔና እናንተን ደግሞ በዚህ ጉዳይ ይጠይቀናል ስላለማመን ማንም አይፈርድብንም በአንዱ በሕያው እግዚአብሔር ልጅ አምነናል ካመን በኋላ ስለ ኑሮ ለክርስትና የሚገባ ምላሽ ካለመስጠት የተነሳ የሰማ ነው ቃል በአግባቡ ካለመኖር የተነሳ ግን እንጠየቅ ይሆን የእግዚአብሔርን ስም በየአደባባዩ እናንተ በተገኛችሁበት ሁሉ ባለመከበሩ እግዚአብሔርስ አይከፋውም ይሆን መንፈስ ቅዱስ አያዝንም ይሆን ለሚናገረን ለእግዚአብሔር ክብር ለስሙ ይሆን ምስጋና ይብዛለት የሁላችሁ ወገኖች ርኩሰቱን ሁሉ የክፋት ትርፍ አስወግዳችሁ በቃ የጠራ ነገር እንደወርቅ የክፋትን ትርፍ አለው ማለት ነው ክፋት አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ በየዋህነት ኑሩበት አደባባይ ይሁናችሁ መመላለሻ ይሁናችሁ የተቀበላችሁት ቃል ብዙ ነገር ተቀብለናል ብዙ ነገር ብዙ የእግዚአብሔር ሀሳብ ሰምተናል ብዙ ጊዜ ተሰብኮልናል ስለዚህ እባካችሁ ፍሬ ይኑረን እባካችሁ የእውነት ይሆን እባካችሁ የሰማነው ወደ ውጭ ይፍሰስ ወደ ሰው ይፍሰስ ወደ አላመኑት ይፍሰስ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል አሁን ቃሉ ላይ ነው ትኩረቱ ቃሉ ላይ ነው የያዕቆብ መልእክት ትኩረት ቃሉን የምትሰሙ ይላል ሰምታችኋላ ቃሉን የምታደርጉ ሁኑ የእግዚአብሔር ቃል ከድርጊት ጋር ነው የሚሄደው የሰማ ሰው ያደርጋል አደን ጌታችን ኢየሱስ ስሙ ለዘላለም የተባረከ ይሁን የተራራው ስብከቱ ሲያስተምር አቶ ሰንጌል ምዕራፍ ሰባት ላይ እንደዚህ ይላል በተለይ ይሄ እኛን ባይመለከትም ከቁጥር 21 እስከ 23 በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስት ሰማያት የሚገባ አይደለም እንዳለው እንደገና ደግሞ በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም በስምህስ አጋንት አላወጣንምን በስምህስ ብዙ ተአምራት አላደረግንም ይሉኛል የዚያን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ ስለዚህ ይላል ማለት ነው አሁን ከዚህ ቀጥሎ ያለውን ነው እኛን በጣም የሚመለከት ቃሉን ስሙ ቃሉን ስሙ ወደዚህ ትኩረታችሁ ስለዚህ ቁጥር 24 ይህን ቃሌ ሰምቶ የሚያደርገው ምን የሚለው ምን ማለት ነው የሚኖረው በተግባር የሚያሳይ እግዚአብሔር ተናገረ የእግዚአብሔር ሀሳብ ነው የእግዚአብሔር ቃል ነው ብሎ የሚያደርገው ማለት ነው ከምን ጋር ተነጻጸረ ቃልን ሰምቶ የሚያደርገው ሁሉ ቤቱን በድንጋይ ወይም በአለት ላይ የሰራ ልባምን ሰው ይመስላል በአለት ላይ ቤቱን የሰራ አለቱን ፈልፍሎ ቤቱን የሰራ ሰው ምን ኳሊቲ አለ ምን የተለየ ነገር አለው አለቱን ፈልፍሎ ቤቱን በአለት ላይ መስራቱ መገንባቱ ምን የተለየ ነገር ያመጣል ስሙ ለእናንተ ነው እንደዚህ ዝናብ ወረደ ጎርፍም መጣ ነፋስም ነፈሰ ያን ቤትም ገፋው በአለት ላይ ስለተመሰረተ ምን አላለ አልወደቀም ክብር ለኢየሱስ ይሁን የሚወድቅ እምነት የለንም አደል ከእምነት አፈንግጠን ከጸጋ አፈንግጥ አንወድቅም አሁን ግን ኑሮን በተመለከተ ይህ ቃል ይጠቅመናል መመላለሳችን በተመለከተ ህልውናችን የምድር ቆይታችን በተመለከተ ግን ቃሉ በአግባቡ ልንይዘው ይጠበቅም ጠበቅብናል ይህንንም ቃሌ ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ምን አይነት ሰው ሰነፍና ልባም ሰው ተነጻጽረዋል አሸዋና አለት ተነጻጽረዋል ቃሉ ግን ያው ነው ቃሉ ያው ነው ቃሉ እኮ አለ የሚገርም እኮ ቃሉ አለ? ይነገራል ብዙ ቦታ ቃሉ በተነገረበት ሁሉ መንፈስ ቅዱስ ያብራላቸው ገብቷቸውም ሳይገባቸውም አሉ በሚሰማበት ሁሉ መንፈስ ቅዱስ ብርሃን ይስጣቸው እኛ ደግሞ ለኑሮ እነሱ ደግሞ ለድህነት አደን እዛ ያሉት ለድህነት እኛ ደግሞ ለኑሮ ምክንያቱም ድነን አለ ክብር ለኢየሱስ ይሁን ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍሰውን ይመስላል ዝናብን ወረደ ጎርፍ መጣ ነፋስም ነፈሰ ያን ቤት መታው ወደቀም እ እንዴት ነበረ አወዳደቁም ታላቅ ግንድስ እንደ ግንድስ ብሎ ወደቀ እንደማለት ማለት አወዳደቁም ታላቅ የከፋ ነበረ ወገኖች የእግዚአብሔርን ቃል ባለማድረግ መውደቅ ክፉ ነው ከባድ ነው ይብዛል ያዕቆብ እንደዚህ ይላል ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ ትሁኑ በቃ ቃሉን በማሳት ማለት ነው ያልሆነ ትርጉም በመስጠት እንዲህ ነው የተባለው ጸጋን ለኃጢአት መሸፈኛ ማድረግ ጸጋን ለሆነ ነገር ጸጋ ለመተዳደሪም ጭምር ነው የተሰጠን በጸጋ ድነናል ካልነው ባሻገር በጸጋ እንኖራለን በጸጋ እንታዘዛለን ከጸጋ በታችን እንተዳደራለን እንጂ ጸጋው ለሌላ ነገር ሽፋን እንድናደርገው እግዚአብሔር ቃል አይፈቅድልንም አሁንም ቁጥር 23 ላይ ቃሉን የሚሰማ የማያደርገውን ቢኖር የተፈጥሮ ፊቱን በምን በመስተዋት የሚያይን ሰው ይመስላል ራሱንም አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል ገባቸው ይረሳል ታዲያ አሬ የሚሞግተን አይመስላችሁም ያቆብ እንደገና መለስ ብለን ጉዟችን እንደገና መለስ ብለን ህይወታችን እንደገና መለስ ብለን ክርስትናችን ከማወራው ይህንን መልእክት ወደ እናንተ ከማደርሰው እኔን ከኔ ጀምሮ ይፈትናል ቃሉ ዝንብያ አይደለም ማወራው በምወቀስበት ነገር እየተወቀሱ በምደቆስበት ነገር እየደቆሰኝ ነው በፍቅር የምናገረው እግዚአብሔር ቃል ስለ ቃሉ አምላካችን ስሙ ብሮክ ይሁን በምክሩ ግሩም ነው እግዚአብሔር ልጆቹን ይንከባከበናል እንዳንጠፋበት ዓለም ዓለም እንዳንሸትበት ተራ ተራ እንዳንሸትበት አህዛባዊ ኑሮ እንዳይጣባል ይመክረናል እግዚአብሔር ይናገረናል አባት አይደል ስሙ ብሩክ ይሁን ስለዚህ ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል ራሱን ማይቶ ይሄዳልና ወዲያው እንደምን እንደሆነ ይረሳል ነገር ግን ነፃ የሚያወጣውን ፍጹሙን ህግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል አያች ታዛዥና ቅንነት የሞላው ለእግዚአብሔር ቃል የሚንበረከክ ሰው የተባረከ ነው ቃሉ ይመሰክርለታል የማይዘነ አረ እግዚአብሔር ቃል አይልም የሚል እግዚአብሔር ቃል ሲነገር ደንገጥ የሚል እግዚአብሔር ተናገረኝ ሁለተኛ በዚህ ጎዳና ላይ እግዚአብሔር ተናገረኝ ካአሁን በኋላ እያለ የሚወስን ሰው እንዴት አይነት የተባረከ ሰው በነገራችን ላይ ዚጋ ቆመን የምንላከውና የምንታዘዘው ባሪያዎች የእኛ የሚባል ነገር የለም እዚጋ የሰው ሀሳብ ከተነገረ ብዙ ነገር ነው የሚበላሽ የእግዚአብሔር ሀሳብ እንደዚሁ ቃል በቃል የምናነብላችሁ ለዛ ነው የእግዚአብሔር ሀሳብ ግልጽ እንዲሆን እንደዚህ ለማለት ተፈልጎ ነው ከማለት ውጭ የአምላካችን የእግዚአብሔር ቃል የእግዚአብሔር መንፈስ በያዕቆብ ያዕቆብ ደግሞ ጽፎ ያስቀመጠውን ይኸው ዘመን ተሻግሮኛ ጋር መጣ የመንፈስ ቅዱስ ሀሳብን ነው የምትሰሙት የሰው ሀሳብ አደለም የሰው ምክር አደለም በጣም ብዙ ምክሮች አሉ አደለ ይሄ የሰው ምክር አደለም የሰው ምክር አደለም የእግዚአብሔር ምክር ነው ስለዚህ የእግዚአብሔርን ቃል በመስማት በመስማት መባረክ አለ የእግዚአብሔርን ቃል ሰምቶ በማድረግ መባረክ አለ መስማት ልማድ አይሁንብን መስማታችን ለመለወጥ ይሁን መስማታችን እግዚአብሔርን ለመፍራት ይሁን እግዚአብሔርን ለመታዘዝ ይሁን መስማታችን ለዳንበት ለዛ ጉዳይ ይሁንልን መስማታችን ለፍቅር ይሁን ሰማው እንዲፈረድብን ሳይሆን እንድንወዛገብበት ሳይሆን ወደ እግዚአብሔር ለመመለስ ወደ ልጁ መልክ ለማደግ ይሁንልን እግዚአብሔር ቃል እንደዚህ ነው የሚለው በስራው የተባረከ ይሆናል ማ ነፃ የሚያወጣውን ፍጹሙን ህግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የማይረሳው ሰው እርሱ በስራው የተባረከ ነው አንደበቱ ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል እርሱ አምልኮ ከንቱ ነው አስተውሉ ቤተሰቦች ይውላችሁ እዚህ ጋር የመጨረሻዎቹ ቁጥር 26 እና 27 መሰረታዊ መልእክቶች ናቸው መሰረታዊ መሰረታዊ ያልሆነ የለም በእርግጥ ግን ይሄ የምዕራፉ መጠቅለያ ነው ምን ለማለት ፈልገዋል ቢባል እንዲህ ለማለት ፈልገዋል እንዴት አንደበቱ ሳይገታ ልቡን እያሳተ አው ጀምሮ ከቁጥር 19 ሲጀምር ለመናገር የዘገየ ብለናል አይደል ለቁጣ የዘገየ ለመስማት የፈጠነ ብለናል አሁንም ስለ አንደበት ነው የሚናገረው አንደበቱም ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው አያችሁ የሚመስለው ያመልከ ያለ የሚመስለው ማንም ቢኖር የእርሱ አምልኮ ምን አይነት ነው አው ከንቱ ከንቱ ሰለሞን ደግሞ ምሳሌ 19 ላይ እንደዚህ ይላል ቁጥር በከንፈሩ ከሚወሰልት ሰነፍ ይልቅ ያለ ነውር የሚሄድ ይሻላል ይላል በከንፈሩ የሚወሰልት አለ ማለት ወስላታ የሚለው ከዚህ ነው የወጣው ያው የሚወሰልት ይላላ። በከንፈሩ ከሚወሰልት መንፈስ ቅዱስ ይጠብቃል እዚህ ስንናገር ራሱ በአላማ ክርስቲያን በአላማ ነው የሚናገረው አያቸው እማወራው እውነትነት አለው ብሎ ነው የሚያወራው እውነት ነው ማወራው በመጀመሪያ ደረጃ ያኮ ያልተጣራ እንኳ ምንነቱ ምንጩ ኬት እንደሆነ ያልታወቀ ወሬ ለማውራት ማን ብሎ አደል አሁን ደግሞ ጭራሽ በጣም ስለዘመነ ይህንን ወሬ ለማራገም በቃ አገር ፈት እስኪሆን ድረስ አደል ወሬ በጣም ከባድ ነገር ነው መጽሐፍ ቅዱስ ወሬኞቻቱን ይለናል በከንፈሩ ከሚወሰልት ሰነፍ ይልቅ ያለ ነውር የሚሄድ ድሃ ይሻላል በደንብ ስሙት መዝሙረኛው ደግሞ ሲናገር አቤቱ ለአፌ ጠባቂ አኑር! የከንፈሮቼንም መዝጊያ ጠብቅ ይላል የዚህን ያህል የእግዚአብሔር ሰው የዚህን ያህል ይጠነቀቃል ይህዚህን ያህል ለአፌ ጠባቂ አኑር ተራ ተናግሬ ክፉ ተናግሬ ወንድሜን ከምሰብር ቤተ ክርስቲያንን ከማናውጥ አደል ከምጎድ ተራ ተናግሮ ከማፈር ክርስቲያኖች ማስተዋል ይብዛል ኤፌሶን 429 ላይ እንደዚህ ተብሎ ተጽፏል ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውን በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል ክፉ ቃል ከአፋችሁ ከቶ አይውጣ መልሳችን ምንድን ነው እሺ ዳብር መስገን በዛው ኤፌሶን አምስት አራት ላይ የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ ይልቁኑ ምስጋና ይሁንላችሁ እንጂ ካፋችሁ ቢወጣ ቢወጣ ምን ይውጣ ምስጋና እ የሚያሳፍር ነውር የሆነ ነገር የምታፉበት ነገር አትናገሩ ይላል እንመለስ ወደ ያዕቆብ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ካለ በኋላ እሺ ከንቱ ያልሆነ አምልኮ ምን አይነት አምልኮ ነው እንደዚህ ይላል ንጹህ የሆነ ነውርም የሌለበት አምልኮ እንዴት ንጹህ የሆነ ነውር የሌለበት አምልኮ እግዚአብሔር ያብዛለን ምን አይነት አምልኮ እንዴት ብናመልክ ይሆን ንጹህ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብዘን ይህ ነው ይላል ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ በዓለም ከሚገኘው ዕድብ ሰውነቱን መጠበቅ ነው ይላል እንደዚህ ገብታችሁ ታውቃላችሁ ሦስት ነገሮች ናቸው ንጹህ የሆነ አምልኮ ነውር የሌለበት አምልኮ እንደዚህ ነው አንደኛ ወላጆች የሌላቸውን ልጆችን መጠበቅ ማሳደግ መንከባከብ ሁለተኛ ባአልቴቶችን ረዳት የሌላቸውን አደን የሚያግዛቸው የሌላቸውን ሶስተኛስ በዓለም ከሚገኝ እድፍ ሰውነትን መጠበቅ በዓለም የሚገኝ እድፍ አለ ጉድፍ አለ ቆሻሻ ነገር አለ ከዚህ ቆሻሻ ሰውነትን መጠበቅ ንጹሕ አምልኮ ነው እንንእንዲ ይንልን ተራ የሚመስል አያች ወላጆች የሌላቸውን ልጆች አራ ጫርሱ አለ ይችላል ለኛ አገልግሎት የሆነ ነገር ነው በቃ ለመታየት ለመረጃ ቅርብ የሆነ የምንሞጋገስበት እንደው ግብዝነት መንፈስ ቅዱስ ያንሳልን መድሃን ያለም ይጠብቀን የምናደርገው በቅጡ አይገባንም እውነቴን ነው ምላቸው በቅጡ አይገባንም ግብዝነት ዛሬም ድረስ ትሩቅ የትናንት አይደለም ማወራችሁ የዛሬው ሳይቀር በቃ ግብዝነት የተሞላ ንጹና ነውር የሌለበት አምልኮ በእግዚአብሔር አብዘን ደስ የሚያሰኘው እንድንሰራ ጸጋው ይርዳል እንጂ ለሰው ሰው እንዲያሞግሰን ሰው እንዲወደን የሆነ ነገር እንድንባል የምናደርግ ከእንዲህ አይነት ተራ ነገር መውጣት አለን እስኪ ሰው መረጃ የማይሰጥ እሷ እሱ ያደረገው ያደረገችው እንዳይባልላችሁ እስኪ ስሩ በጣም ብዙ እኮ መንፈሳዊ ስራ አለ ስሩ በጉልበታችሁ በገንዘባችሁ በእውቀታችሁ እስኪ ነውር የሌለበት አምልኮ በእግዚአብሔር አፌት ትክክለኛ የሆነው ብዙ አሳዳጊ የሌላቸው ህፃናት አሉ አደል? በቃ ድናሃል እኮ ጸድቀሃል የእግዚአብሔር መንግስት ገብተሃል ምንም ከአንተ አይፈለግም እንዴ ብዙዎቻችን ስንድን በቃ ስንድን ቆጥቋጦች እንሆናለን አደል ብዙ ሰው እንደዚህ ነው ድሮ ለዚህም ለዛም የሚያወጣው ነገር ለእግዚአብሔር ቤት ለመንፈሳዊ ነገር ለበጎ ነገር ንጹ ነውር ለሌለበት አምልኮ አያውለው በቃ ከማባከንም ድኝ አለሁ አይነት ትርጉም ይሰጠዋል እውነቴን ነው ብላቸው የዳነ ሰው በቃ ለማርታ እንደተነገ ጥቂትና አንድ ነገር ነው የሚያስፈልግም እግዚአብሔርን ታዞ መኖር ይብዛለን በቃ መረጃ የሌለው አምልኮ ስሩ መረጃ የሌለው ሰው የማያመሰግ እዚህ መድረክ ላይ የማይነገርላችሁ እንትና የማያመሰግንላችሁ እንትና ማታመሰግንላችሁ ወላጆች የሌላቸው ልጆች በየመንደሩ አሉ ባልቴቶች ረዳት የሌላቸው የሚበሉት ያጡ ብዙዎች እኳ አሉ ምል ስራ ብለው ሚሰሩበት ያጡ ብሰራ አለወጥ ነበር የሚሉ እጅግ በጣም ወንድሞች አሉ እህቶች አሉ እጅግ በጣም ይሄ በእግዚአብሔር አፊት ነውር የሌለው ንጹህ አምልኮ ነው የሚለው ያዕቆብ በመልእክት ይወር እግዚአብሔር የሰማነው ቃል እንድንኖር ጸጋዊ ይርዳን አሁንም ሰምተናል የሚያሰማ አምላክ እግዚአብሔር ማይሰስት አምላክ እግዚአብሔር በልግስና ልጆቹን የሚመክር አምላክ ስሙ ብሮክ ይሆን የእግዚአብሔር ቃል ለመፈራረጃ ለመወቃቀሻ አይደለም ወደ ቀናው ጎዳና የምናመራበት ነው የእግዚአብሔር ልብ ወዳለበት የእግዚአብሔር ሀሳብ ወዳለበት እንድንተምነው ወደዛ መትመም ይሁንልን ክብር ሁሉ ለእግዚአብሔር ይሁን የሰማ ነው ደግሞ ከዚህ ቃል የተነሳ ደግሞ መልካም ፍሬ መለወጥ እንዲሆንልን መኖር እንዲሆንልን አምልኳችን ንጹህ እማ ነውር አልባ በአፊት እንዲሆንልን እስኪ ደግሞ እንጸልይ አምላካችን እግዚአብሔር ሆይ እናመሰግንሃለን ሁልጊዜ የምትናገረን በምክርህ የምታስደንቀን ጻድቅ ስምህ በሮክ ይሁን ስምህ ለዘላለም ይባረክ ጌታ ሆይ እምነት ከመስማት ነው መስማትም በአንተ ቃል ነው ሰምተን ድነናል እናመሰግንሃለን እናከብረሃለን ከፍ እናደርግሃለን የዳንነው እኛ ጌታ ሆይ በመልካም ስራ በንጹሕ አምልኮ ሳንገለጥ ስምህን በአሕዛብ መካከል እንዳናሰድብ ጸጋህ ይርዳል የሰማነው በፍሬ እንዲገለጥ መልካም ፍሬ እንድናፈራ ጌታ ሆይ በፍቅር እንድንመላለስ በፍቅር እንድንዋጥ በመንፈስህ እንድንነዳ እንደ ቃልህ እንድንኖር ጸጋህ ይርዳል አባት ኮ ይህንን በህይወታችን አድርግልን ሁሉ ሲሆን ክብሩ ለአንተ ብቻ ይሁን በመድህናችን በኢየሱስ ኪያውስ